ምንድነው ከለጨለ ከለሐጓስ ጎስ አወራከ ሰሐብ ለማንሱ መንሰለ ባይክ ሐድር ሐርሶ ግማየ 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 ባይክ ሐበሻ ሚያረጉትም በማን ከተጣም ዳለቻ ሚስኪ ፍቅር እኮ እንደዚህ ነው የኔ የኔዋ ባጋሪ ሴት ነሽ ያው እንዳገባች ወቸም ብዙዎቻችሁ ሰምታችኋል ካገባች በኋላ እንግዲህ ያው ድንግልናዋም አለ ግን አልተነካም ብታገባው ግን እስኪ ምን አይነት ለውጥ ነው ያመጣችሁ እንዴ እዚህ ጋር ገና መክሊቱን አገኛ አባቴ ያሬዶ እንኳን ዘፈገው እንዴት ነው ነገሩ ሰላም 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 ምርጦቼ እንደምን አላችሁ እንደምን ከረማችሁ ሁሉ ሰላም ሁሉ ተማሙ ሁሉ ቅምጥል እኔ ያለሁላችሁ ምርጦቼ ዛሬም እንደተለመደው በአሁኑ ቪዲዮ መጥተናል ቻናሉ አዲስ ከሆኑ ሰብስክራይብ ያርጉና አረፍ ይበሉ እዚህ ድረስ ከመጡ መስ ፋሚሊን ይቀናቀሉ ምርጦቼ ዛሬም ለተለመደው እናንተ ፈታ ዘና ምትሉበት አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ እስከ ቪዲዮ መጨረሻ ከቆያችሁ እንደተለመደው ፈታ ዘና ትላላችሁ ወይ ተማራላችሁ ቪዲዮ ላይክ ማድረጋችሁ እንዳትረሱ ካልተመቻችሁ ዲስላይክ አድርጉ ወደ ቪዲዮ አንዳንዴ ሳስበው ስታስበው ቢዬ ሳስበው ግሬ እኔ ማንተ ግርም ትለኛለህ አለ ለምሳሌ ወተትን ለመጀመሪያ ያገኘ ሰውዬ የላሚቱ ጡት ስር ምን ሊሰራ ነበር የሄደው አረ ያንን ወተት መኖር ያለው ያንን ዘው ጥያቄ ላሚቱ ስር ምን ሊያረግ ሄደ እንዴት አስቦት ነው የማለት ምን አስቦ ነው የላሚቱ ጡት ዋጋ ሄደ የሄደ ሰውዬ አሰብኩትና ባታስብ ይሻላል ነበርኩ ምን ከፋፊ አይል ውስጡ ላይ ጡት የሚያስጎት ሲጀመር ምን ሊያረግ ወደ ላሚቱ ተጠጋ ላም የምትባለው እንዴት ወተት መኖሯን አወቀ ያንዳንዱ ሰው ጥያቄ የጀማል ሚስት ጉዳይ አይደለም ያባይ ታያንኪ እንዴ በቃ ሀበሻ ያረጉትም በማያን ስለታ ተጠምዳለች ፍቅር እኮ እንደዚህ ነው የኔዋ የኔዋ ባጋሪ ሴት ነሽ አረ ምትገርም ልጅ ነሽ ጀማል እንግዲህ እንድታጥን ወላ አልበላም ጋር ካደታቃል አባቴ አግሩም ራም ታሪባ ብሶ ነገር ሲያረጓይታ ላይ ዋለት ነው በቃ እኔ ምስቲ ቢያንስ በስምን ቀን አንድ ቀን እንደዚህ እንድታጥር ምናምን ፈልጋለሁ ትላለ አልማዝ ደሞ አለሚ አረባል ያው እንዳገባች ወቸም ብዙዎቻችሁ ሰምታችኋል ካገባች በኋላ እንግዲህ ያው ድንግልናዋም አለ ግን አልተነካም ብታገባው ግን እስኪ ምን አይነት ለውጥ ነው ያመጣችሁ እንዴ አሁን እቺ አልማዝ ናት? አልማዝ ናት? እውነት ነው ሴቶች ምን ተጠብቃላችሁ አግቡና ዲኔ ካሁን በኋላ አታግቡ ማለት ምናምን ሐሳብ ይቀይራሉ አግቡ ካገኛችሁ አረብ አግቡ ዲት ነው ግን እኮ ያረቦች ሚስቶች እንዳለ ቆንጆ ናቸው ብዬ ተከራከርኩ ቀን ይነደኛላ አሁን አልማዝ ከዚህ ወደዚህ ተቀይራለይ ብል ማንንም የሚያምነኝ አልማዝ ቆንጆ ናት ቆንጆ አይደለችም ልፈልግ ሳይሆን ግን ዱቄቱ ምን ያህል ለውጥ ምን ያህል ተጽዕኖ እንደሚያመጣ ያው እንግዲህ በብዙ በዱቄት የተነሳ ብዙ ትዳሮች እየፈረሱ ነው ምንም ማረግ አይቻለምና ተመችታኛ አይደለላ እናንተስ እንዲታያችሁት አልማዝና አልማዝዬን ማለት ነው ሚላ ሻኩራጊ አ እኔ ያሳዘነኝ ባሏ አ
እንደዚህ እንጥሎ አድራስ ገብቶ ነው መቼ የሚስማታ ሰናንገቱ ምናም ካፋ መግባት ይችላል አረ በጌታ ዲትሮት ገና መክሊቱን አገኛ አባቴ እኔ ያሬዶ እንኳን ዘፈንከው እዴት ነው ነገሩ እ አሊ ስማት መስሏታል ሴቶች ተረጋጉ አዲ ጉድ አፈላችሁ እኮ እውነት የተመቹኝ ባልና ሚስት ናቸው ዘና ፈታ ነው አደረጉኛ እንደዚህ ምናምን መጣና እንደዚህ ዋውን ጠጣ ብራብራ ይመቻሉ የሚሰሯቸው ምናምን ቪዲዮዎች በጣም ነው ደስ የሚሉኝ ይመቻችሁ ማዬ እጮኝ ካራዋ ጋር ሹክራን ማዘር አይ አተሙት ያለ ነፍስ ቆይ እኔ ምል ደላላ ነው የሚያመጣልህ ሀቢብቲ ጉድ ፈላ እቺ ማለት ታጠባ መሆን አለበት ለታጠባ እና ተጫዋች ናቸው ግን ቆይ የሁሉ ፍረት ከምን የመነጨ ነው አንቺ ላላ ማዘር ሩዝና ለማንተ ማምጥቻለሁ አንተን የምትሸከማት ወይስስ ነው እቺ ኮ በትራክተር ማትነሳም ካላስ ምን ማለት ነው ማዘር እየተሳደቡ ዱቄቱ የመረኩሽ ማፊ ሙሽክል በስፖርት አጠፋለሁ ይወልሽ የኔና በስፖርት አጠፋለሁ ልጅን ሳደፈጠጩ ቶሎጪ አረማ እየቺን እንኳን በሰላም አሰናብቻ ላላ ሀቢብቲ እንደም ወጣለሁ ያዋን ያከልቢ ያዋን ያከልቢ ወይኔ አይ በሬ ተሰደቡ አሁን ማተኛላችሁ እሱን የቀራችሁ አንተ ነይ እቺን ቀምሰሽ እጂ ነይ አሁን ቲክቶክ ላይ ወጣ የሚያስቀይ ልጅ ነውና እዚህ ጋር ምን ተማራላችሁ መሰላችሁ አንደኛ አ ካርባ ገርምቶሎጂስ ኮቻ ድቂት በጣም ታበዛላችሁ ቀንሱ ሁለተኛ ሩዙ በስፖርት ይጣፋል ምናምን አትበሉ ቀንሱታ እዚህ በቃ ትልቅ ትምርታ ሽክራን አብይት ያለቻ ለማንኛውም ወርጦች ዛሬዎች ቪዲዮ እነዚህን መስል ነበር ፈታዘና አዳላችሁ ምንም ትርትር የለም ቪዲዮ ከተመቻችሁ ላይክ ያደረጋችሁ በሌላ ቪዲዮ እስክንገናኝ ድረስ እንደተለመደው ሰላማችሁ ይብዛ ሁላችሁም ወዳችኋለሁ አከብራችኋለሁ